እሺ አሁን በስክሪን ላይ የምትመለከቱት ጥያቄ ደግሞ የሚያዘን the cube root of 3413 simplify እንድናደርግ ነው ወይም ደግሞ የ3430 cube root እንድናቃልል ነው የተጠየቅነው። እንግዲህ እንደምታዩት ቁጥሩ ትንሽ ተለቅ ያለ ቁጥር ነው። ስለዚህ ልክ ስኩዌር ሩት ላይ እንደዚህ አይነት ቁጥሮች በሚገጥሙን ጊዜ prime factorization ወይም ደግሞ ብቻኛ አብጂ ሂሳብ ስሌትን በመከተል ልናቃልል እንሞክራለን። አሁንም እንደዚሁ ኪዩብ ሩትም ላይ ተመሳሳይ ነገር አድርገን ለማቃለል እንሞክራለን። ስለዚህ prime factorization ተጠቅመን ስንሰራ prime ነምበሮቹ ወይም ብቻኛ ነምበሮቹ የምናገኛቸው ሶስት ጊዜ ተደጋግመው የሚመጡልን ከሆነ ይሄ ቁጥር የመቃለል እድል ይኖረዋል። ስለዚህ ያንን አሁን አብረን እንመልከት። እንደዚህ እንበል the cube root of 3430 አሁን ይሄ ቁጥር በሁለት ይካፈላል ወይ ብለን ነው መጀመሪያ የምንጠይቀው። መጀመሪያ prime number ወይም ብቻኛ ቁጥር ሁለት ስለሆነ በሁለት ይካፈላል ብለን ጠይቃለን። ስንጠይቅ አው ይካፈላል። ስለዚህ እንደዚህ ብለን ጽፋለን በሁለት ይካፈላል። ስለዚህ ስናካፍለው 3430 ለሁለት ሲካፈል 1715 ይሰጠኛል። 1715 በሁለት ይካፈላል ወይ ብዬ ስጠይቅ አይካፈልም፣ ምክንያቱም ቁጥሩ እንደምታዩት ኦድ ነምበር ነው ወይም ደግሞ ኢተጋማሽ የምንለው ቁጥር ስለሆነ በሁለት አይካፈልም። በሶስት ሲካፈላል ወይ ብዬ ስጠይቅ የማደርገው ከዚህ በፊት እንደነገርኳችሁ ቁጥሮቹን ነው የምደምራቸው። አሁን እዚህ ጋር 1 7ን 1ን 5ን እደምራለሁ አንድ ላይ። እነኝን አጠቃላይ ስትደምሩ 14 ነው የሚመጣው። 14 ደግሞ ለሶስት አይካፈልም። ስለዚህ ሶስት አይደለም ማለት ነው። ለአምስት ሲካፈላል ወይ ብዬ ቀጣዩን ፕራይም ነምበር ወይም ብቸኛ ቁጥር ደግሞ እንደዚሁ ሳስብ አዎ ይካፈላል። ስለዚህ ሳካፍለው ስንት ይሰጠኛል ብዬ አሰላለሁኝ። ይሄ በአምስት ይካፈላል። ስለዚህ 1715 ለአምስት ሲካፈል የሚሰጠኝ ቁጥር 343 ይሆናል። 343 ነው። 343ስ ለሁለት ይካፈላል ወይ ብዬ ላለሁኝ አይካፈልም፣ ምክንያቱም ቅድም እንደተነጋገር ነው 343 ኦድ ነምበር ነው። ለአምስት ሲካፈላል ብለን ስንል ለአምስትም የሚካፈል ቁጥር አይደለም። ለስድስት ይካፈላል ወይ ብለን ስንል ለስድስትም አይካፈልም። ያም የሆነበት ምክንያት በሁለትና በሶስት ቁጥሩ የማይካፈል ከሆነ ለስድስትም አይካፈልም። ለሰባት ሲካፈላል ወይ ብዬ ስጠይቅ አዎ ለሰባት ይካፈላል። ስለዚህ ለሰባት ሳካፍለው ስንት ይመጣል? ይሄ ለሰባት ሳካፍለው ይሰጠኝ ይሄ 49 ይሆናል። አሁን 49 ለሁለት አይካፈልም፣ ለሶስትም አይካፈልም፣ ለአምስትም አይካፈልም። የሚካፈለው ለሰባት ነው። ስለዚህ 49 ለሰባት ይካፈላል ብዬ ላለሁኝ 49 ለሰባት ሲካፈል የሚሰጠኝ ሰባት ነው የሚሆነው። ስለዚህ እዚህ ጋር ሰባት ጽፋለሁ። ከዚህ በላይ መሄድ አልችልም፣ ምክንያቱም ሰባት በራሱ ፕራይም ነምበር ወይም ደግሞ ብቸኛ ነምበር ስለሆነ ፋክተር አድርጌ እዚህ ጋር ጨርሻለሁኝ ማለት ነው። ከዚህ በላይ አልሄድም። ስለዚህ አሁን ይሄንን ወደ ኋላ ተመልሼ እንደገና ስጽፈው ይሄ ማለት the cube root of 3430 ማለት is equal to ለና the cube root of እንደዚህ ከፍታለሁኝ። ስለዚህ ፋክተራይዝ ሳደርግ ያገኘኋቸው ፕራይም ነምበሮች በሙሉ ሰበስባለሁኝ እና በኪዩብ ሩት ውስጥ ከታቸዋለሁኝ። ይሄን ማለት ምን አደርጋለሁኝ? 2 ሲባዛ በ5 ሲባዛ በ7 ኪዩብ አደርጋለሁኝ። ምክንያቱም 7ን እዚህ ጋር 3 ጊዜ አግኝቻለሁኝ። 3 ጊዜ እዚህም እዚችም እዚህ ጋር አግኝተናል። ሶ ምን አደርጋለሁኝ? እነዚያን ሰብስቤ ፕራይም ነምበሮቹን እዚህ ውስጥ ከታለሁኝ። ይሄ ማለት የበለጠ ስናቃልለው the cube root of ምን ይሆናል? 2 ሲባዛ በ5 10 ነው የሚሆነው። cube root of 10 ሲባዛ the cube root of 7 cube ይሆናል ማለት ነው። ይሄ ማለት is equal to the cube root of 10 ሲባዛ አደርጋለን the cube root of 7 cube
ይሄ ማለት የበለጠ ስናቀለለው the cube root of 10 the cube root of 7 cube ማለት ደግሞ ሲባዛ እንልና ራሱ 7 ነው የሚሰጠኝ። ስለዚህ ይሄ ማለት 7 the cube root of 10 ይሆናል ማለት ነው። ከዚህ በላይ መቃለል አይችልም ምክንያቱም 10 prime factor ብናደርገው 2 ሲባዛ በ5 ነው የሚሆነው እሱ ራሱ 10 ስለሚሰጠን ከዚህ በላይ ሄዶ መቃለል አይችልም የመጨረሻው ተቃሎ የሚመጣው ውጤት 7 the cube root of 10 ይሆናል ማለት ነው።